ሰላም ጤና ይስጥልኝ ውድ የኢትዮትዩብ ቤተሰቦች ዳይታደሰ ነኝ የለቱን አንኳር ዜናዎች እነሆ ለእናንተ በዛሬ አንኳር ዜና ወጃችን የተባበሩት መንግስታት ድርጅት ዋና ጸሐፊ የትግራይ ክልሉ ኔታ እንዳሳሰባቸው ስለመግለጻቸው የኢትዮጵያ ብሔራዊ ምርጫ ቦርድ የገዥው ፓርቲ አመራሮችን ስለማስጠንቀቁ እንዲሁም የአማራ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ ሊቀይር ነው ሲባል የተዘገበው ይፋይ እንዳልሆነ ስለመገለጹ የሚነግሩን ዜናዎች ለዛሬ ይዘናል። የተባበሩት መንግስታት ድርጅት ዋና ጸሐፊ በትግራይ ክልል ያለው ኔታ እንዳሳሰባቸው ገለጹ። መንግስት በበኩሉ እርዳታ ማቅረቡን ቀጥዬበታለሁ ሲል አስታውቋል። የተባበሩት መንግስታት ድርጅትን በዋና ጸሐፊነት የሚመሩት አንቶኒዮ ጉቴሬዝ በትግራይ ክልል ያለው ሁኔታ ክፉኛ እንዳሳሰባቸው በቃል አቀባይ ጽህፈት ቤታቸው በኩል ባወጡት መግለጫ ተናግረዋል። ዋና ጸሐፊው በመግለጫው ላይ እንዳስታወቁት እርሳቸው የሚመሩት ተቋም አካል የሆነውና ኢትዮጵያ የሚገኘው ወኪል ጽህፈት ቤት ከኢትዮጵያ መንግስት ጋር የሚፈጥረው ጥብቅ ግንኙነት ጠቃሚ ነው ሲሉ ጠቅሰዋል። አንቶኒዮ ጉቴሬዝ ለከፋ ችግር ለተጋለጡት ከለላ ለመሆን እንዲሁም ሰብአዊ ጉዳቶችን ለማቅለል የማይቋረጡ አስቸኳይ እርምጃዎች መወሰድ እንደሚኖርባቸው በአጽንኦት ገልጸዋል። የኢትዮጵያ መንግስት በድርጅቱ ከፍተኛ አመራሮች የተወከለውንና በኢትዮጵያ ጉብኝት ያደረገውን ልዑክ ያስተናገደበትን መልካም አቀባበልም በበጎ አውስተዋል። ከቀናት በፊት የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲና የደህንነት ክፍሉ ዋና ጸሐፊ ጊልስ ሚካድ ኢትዮጵያን ጎብኝተው መመለሳቸው ይታወሳል። የስደተኞች ከፍተኛ ኮሚሽነሩ ሰላም ሚኒስትር ወይዘሮ ሙፈሪያት ካሚልና ከውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ጋር በመሆን በትግራይ ክልል የሚገኘውን የማይ አይኒ የኤርትራውያን ስደተኞች መጠለያ ጣቢያን መጎብኘታቸው ተዘግቦ ነበር። ኮሚሽነር ፊሊፖ ግራንዲ ከጉብኝታቸው በኋላ በሰጡት መግለጫ በማህበራዊ ሚዲያ በርካታ ጉዳዮች ይነገራሉ። እኔ ራሴ በአካል ተገኝቼ እንዳደረግኩት አይነት ጉብኝት ብታደርጉ ግን ሁኔታው የተወሳሰበ እንደሆነ ትገነዘባላችሁ ሲሉ ተናግረዋል። በተያያዘ ዜና የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባወጣው መግለጫ በትግራይ ክልል በነበረው የህግ ማስከበር ዘመቻ በንጹሐን ዜጎች ላይ ለደረሰው ማንኛውም ጉዳት መንግስት ማዘኑን አስታውቋል። መግለጫው አያይዞም በአንድ ሰላማዊ ሰው ላይ የሚደርሰው ሞት አሳዛኝ መሆኑን ገልጾ ዘመቻው በጥንቃቄ የተካሄደ በመሆኑ ከፍተኛ ቁጥር ያላቸው ዜጎች አልተጎዱም ብሏል። በክልሉ የንጹሐንን ዜጎች ሞት በተመለከተ በዓለም አቀፍ መገናኛ ብዙሃን የሚሰራጨውን ዘገባ ከእውነት የራቀና በመረጃ ያልተደገፈ ሲል መንግስት አጣጥሎታል። የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባወጣው በዚሁ መግለጫው በዘመቻው ወቅት ምን ያህል ንጹሐን ዜጎች እንደሞቱና ለጉዳት እንደተዳረጉ በቁጥር ከመግለጽ ተቆጥቧል። ሳልሳይ ወያኔ፣ ባይቶናና የትግራይ ነጻነት ፓርቲ በጋራ ባወጡት መግለጫ በትግራይ ክልል በነበረው ጦርነት ከ55,000 በላይ ሰላማዊ ሰዎች እንደሞቱ መናገራቸውን አሶሺየትድ ፕሬስ ዘግቧል። ከዚሁ ጉዳይ ሳንወጣ በትግራይ ክልል የዕለት ደራሽ እርዳታ ማቅረብና ተጎጂዎችን መልሶ የማቋቋም ስራዎች መቀጠላቸውን የሰላም ሚኒስቴር አስታውቋል። መንግስት ከሚያቀርበው ድጋፍ በተጨማሪ 26 መንግስታዊ ያልሆኑ ድርጅቶች የዕለት ደራሽ እርዳታ በመስጠቱ ተግባር እየሰሩ መሆኑን የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የገዥው ፓርቲ አመራሮችንና የመንግስት ኃላፊዎችን አስጠነቀቀ። እጩ ተወዳዳሪዎችን እስከመሰረዝ የሚደርስ እርምጃ ሊወስድ እንደሚችልም አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ ጥር 25 ቀን 2013 ዓ.ም በተለያዩ የኦሮሚያ ክልል ከተሞች ለብልጽግና ፓርቲ ድጋፍ የሚያሳይ ትዕይንተ ህዝብ መካሄዱን ተከትሎ አብን ፓርቲያችን ያለ አግባብ ተወንጅሏል፣ ይህም ፓርቲዎች የፈረሙትን የጋራ የስነ ምግባር ደንብ የጣሰ ነው ሲል ቦርዱ ያስገባውን አቤቱታ መርምሮ ውሳኔ አሳልፏል። በሰልፉ ላይ የተነሱ ንግግሮችና መፈክሮች በህጋዊነት ተመዝግበው በፖለቲካ ፓርቲ ነት የሚንቀሳቀሱትን የአማራ ብሔራዊ ንቅናቄ፣ ባልደራስ ለእውነተኛ ዲሞክራሲና የኦሮሞ ነጻነት ግንባር በአመፃ በመሳተፍ ከምርጫ ቦርድ ከተሰረዘው ህወሓት ጋር አንድ በማድረግ የኢትዮጵያ ተላጥና ህገ ወጥ ብሎ በመፈረጅ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር ላይ የተቀመጡ ድንጋጌዎችን ጥሰዋል ሲል ቦርዱ አስታውቋል። በሰልፎቹ ላይ በታዩ መፈክሮች እንዲሁም በተወሰኑ የመንግስት አመራር አካላትና በብልጽግና ፓርቲ ኃላፊዎች ንግግር ውስጥ በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡና የምርጫ ምልክቶቻቸውን የመረጡ ፓርቲዎች በአሉታዊ መልኩ መነሳታቸውን እንደተገነዘበ ገልጿል። በዚህም ስም ማጥፋትና ሀሳብ በነጻነት እንዳይሰራጭ ፍርሃት የመፍጠር የስነ ምግባር ጥሰት መፈጸሙን ጠቅሶ ይህ ተግባር በተለይ ቦርዱ የመጨረሻ የጊዜ ሰሌዳ አውጥቶ የምርጫ ተግባራት መፈጸም ከጀመረ በኋላ በምንገኝበት የምርጫ ወቅት ላይ መከሰቱ ፓርቲዎች በእኩልነት የመወዳደር መብታቸውን ችግር ላይ የሚጥል በመሆኑ ቦርዱ በእጅጉ አሳስቦታል ብሏል። አያይዞም በየደረጃው ያሉ የገዢው ፓርቲ አመራሮችና በየአስተዳደር እርከኑ ላይ ያሉ የመንግስት ኃላፊዎች በዚህ ተግባር ከመሳተፍ እንዲቆጠቡ አሳስቧል። በመጨረሻም የፓርቲዎች የቅስቀሳ ንግግርና ሌሎች ለህዝብ በሚያሰራጫቸው መልእክቶች ላይ ክትትል በማድረግ እጩ እስከመሰረዝ የሚደርስ አስተዳደራዊ እርምጃ እንደሚወስድ የኢትዮጵያ ብሔራዊ ምርጫ ቦርድ ዛሬ ጥር 26 ቀን 2013 ዓ.ም ባወጣው መግለጫው አስጠንቅቋል። የአማራ ብሔራዊ ንቅናቄ አብን በኦሮሚያ ክልል አንዳንድ ከተሞች በተደረጉ ሰላማዊ ሰልፎች ላይ የፓርቲው ስም በአሉታዊ መንገድ መነሳቱ ቅሬታ እንዳሳደረበት የሚገልጽ አቤቱታ ለምርጫ ቦርድ እንዳስገባ በአንኳር የዜና ሰዓታችን ላይ መዘገባችን ይታወሳል። አብን በቦርዱ እውቅና ካገኙ ህጋዊ የፖለቲካ ፓርቲ መካከል አንዱ መሆኑን ጠቅሶ ሽብር ድርጊታቸው ከሚጠቀሱ ኃይሎች ጋር በክፉ መነሳት
መነሳቱ እንዳሳዘነው በመግለጫው ላይ ጠቁሞ ነበር። የዛሬው የኢትዮጵያ ብሔራዊ ምርጫ ቦርድ ማስጠንቀቂያ የመጣውም ይህንን የፓርቲውን ቅሬታ ተከትሎ ነው። የአማራ ብሔራዊ ንቅናቄ አብን ሊቀመንበር አቶ በለጠ ሞላ ባለፈው ሳምንት በአዲስ አበባ ፖሊስ ኮሚሽን የተከለከለውን ሰልፍ በማስታወስ ለመንግስት ሲሆን መፈቀዱን ኮንነዋል። ይህ አካሄድ ፈጽሞ በአንድ ሚዛን ሊቀመጥ የማይችል ድርጊት ነው ሲሉም ተችተዋል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ የሆኑት ዶክተር በቃሉ አጥናፉ በበኩላቸው ይህን አድሏዊ አካሄድ የኢትዮጵያ ህዝብና ዓለም አቀፉ ማህበረሰብ ይታዘበዋል ሲሉ ነቅፈውታል። የአማራ ብሔራዊ ክልላዊ መንግስት ሰንደቅ ዓላማ ሊቀይር ነው ሲባል የተዘገበው ይፋይ እንዳልሆነ ተገለጸ። የአማራ ብሔራዊ ክልላዊ መንግስት ለረጅም ዓመታት ሲጠቀምበት የነበረውን ሰንደቅ ዓላማ ሊቀይር እንደሆነ በመገናኛ ብዙሃን በስፋት ሲዘገብ እንደነበር ይታወሳል። በጉዳዩ ላይ አስተያየታቸውን የሰጡት የአማራ ብሔራዊ ክልላዊ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነ ዘገባው ከክልላዊ መንግስቱ በይፋ የተነገረ እንዳልሆነ ገልጸዋል። አቶ ግዛቸው ክልሉ መንግስት ከሰንደቅ ዓላማውና ከሌሎች ምልክቶች ጋር የተገናኙ በርካታ የማህበረሰብ ጥያቄዎች መኖራቸውን ገልጸው ነገር ግን ከዚህ ቀደም የክልሉ መንግስት ከህዝብ ጋር ተወያይቶ ውሳኔ አለማሳለፉን አረጋግጠዋል። አያይዘውም ከማህበረሰቡ የመጡትን ጥያቄዎች ለመመለስ ውይይትና ሂደት የሚፈልጉ ጉዳዮች ኖረው እንጂ የክልሉ ሰንደቅ ዓላማ ይቀየርልን ጥያቄ በመንግስትም ተቀባይነት ያለው እንደሆነ ተናግረዋል። በመሆኑም የክልሉ መንግስት ሲጠቀምበት የነበረውን ሰንደቅ ዓላማ ሊቀይር ነው ሲሉ የዘገቡ የመገናኛ ብዙሃን ከክልሉ መንግስት የተረጋገጠ መረጃ እንዳልተሰጣቸው አቶ ግዘው ሙሉነ ገልጸዋል። የዕለቱ አንኳር ዜናዎች እነዚህ ነበሩ። በየዕለቱ የኢትዮትዩብ አንኳር ዜናዎችና ሰበር መረጃዎች በፍጥነት እንዲደርሳችሁ ቻናላችንን ሰብስክራይብ ማድረግና የደውል ምልክቱን መጫን አይዘንጉ። ቸር ያሰማን።